ሰላም ጤና ይስጥልን ማስሜክ ቱቶር ኤንድ ኮንሰልታንሲ ተጀምሯል። የዛሬው ቱቶር ፕሮግራማችን ኢንትሮዳክሽን ኦፍ ኢኮኖሚክስ ቻፕተር 2 ሲሆን ዲማንድ ኤንድ ሰፕላይ በሚለው ርዕስ ላይ እንወያይበታለን ማለት ነው። ስተዲ ስማርት ኖት ሃርድ ብለን አብረናችሁ ምን ነው እኔ ማስረሻ ግርማና እኔ መቅደላዊት ማሙነን በቻፕተር 2 ኢንትሮዳክሽን ቱ ኢኮኖሚክስ ዲማንድ ኤንድ ሰፕላይ በሚለው ስር የተካተቱት ኮንተንቶች ዲማንድ ኤንድ ሰፕላይ ኳንቲቲ ዲማንድ ኤንድ ሎው ኦፍ ዲማንድ ዲማንድ ከርቭ determinants and elasticity of demand, price, cross and income elasticity, theory of supply, demand of supply, determinants of supply, supply curve and equilibrium determination ናቸው። በመጀመሪያ demand and supply ምንድነው የሚለውን ስናይ law of demand schedule እና demand curve የሚሉትን ርዕሶች በዚህ ስር እናያለን። የመጀመሪያው ዲማንድ ነው። how is demand defined የሚለውን ስናይ እንዴት ነው ዲማንድን ትርጉም ልንሰጠው የምንችለው የሚለውን ስናይ demand basically reflects consumers attitude and reaction towards a commodity። አሁን በዲማንድ ስንል የሚያተኩረው ምን ላይ ነው? ኮንሱመሮች ላይ ነው። ኮንሱም የሚያደርጉ ሰዎች ላይ ነው። የነሱ attitude እና reaction ምንድነው towards a commodity የሚለውን የሚያጠናልን ዲማንድ ነው ማለት ነው። Precisely stated, demand is the amount of commodity that a consumer would like and is able to purchase at various given prices. demand የምንለው ምንድነው? አንድ ሰው ያለው ፍላጎት ነው። አንድ ነገር የመግዛት ፍላጎቱ በምን በገንዘብ ወይም በካፓቢሊቲ ተደግፎ ያለውን ዲማንድ ብለን ልንገልጸው እንችላለን ማለት ነው። Hence, demand for a good or service constitutes the purchasing power. አሁን ቅድም እንዳለው ምንድነው? አንድ ሰው ካለው ዲዛየር በተጨማሪ ፐርቼዚንግ ፓወር ሊኖረው ይገባል። ዲማንድ ብለን እንድንጠራው ማለት ነው። አቅም ሊኖረው ይገባል። ያንን ነገር ፐርቼዝ የማድረግ ፓወር ሊኖረው ይገባል ማለት ነው። ቀጥለን ደግሞ what's quantity demand የሚለውን እናያለን። ከዲማንድ በምንድነው የሚለየው የሚለውን ስናይ quantity demand refers to the quantity which the consumers buy at a particular price. በአንድ ስፔሲፊክ በሆነ ወይም ፓርቲኩላር በሆነ ፕራይስ ወይም ዋጋ ኮሞዲቲዎችን ኮንሱመሩ የመግዛት አቅሙ ምን እንላለን? ኳንቲቲ ዲማንድድ ብለን ልንጠቅሰው እንችላለን ማለት ነው። the quantity demanded of a good varies with changes in price. የዋጋ ለውጥ ሲኖር ደግሞ የኳንቲቲው ዲማንድድ የሚሆነው ኳንቲቲ ቫሪ እያደረገ ወይም እየተለያየ ይሄዳል ማለት ነው። ስለዚህ ከላይ እንዳየነው ዲማንድ ማለት ምንድነው? the amount of commodity that a consumer would like to buy at various prices ነው። ግን ኳንቲቲ ዲማንድ ስንል ግን at a particular price አንድን ነገር ፐርቼዝ የማድረጉ ነው ማለት ነው። እነዚህ ዲፍረንሳቸው ነው የኳንቲቲ ዲማንድ እና የዲማንድ ማለት ነው። እሺ መግዴ ወደ ቀጣዩ ስንሄድ የምናየው እሺ the law of demand የሚለው ነው። the law of demand states that other factors remaining constant when the price of the product increase the quantity demand of the product decrease and vice versa. This according to the law of demand there is inverse relationship between price and quantity demanded of the things remain the same. እዚህ ጋር ምንድነው the law of demand የሚገልጸው price of the product እና quantity demand inverse relationship እንዳላቸው ነው። ማለትም የአንድ ፕሮዳክት ፕራይስ ሲጨምር ኳንቲቲ ዲማንዱ ይቀንሳል። የአንድ ፕራይስ ኦፍ ፕሮዳክት ሲቀንስ ኳንቲቲ ዲማንዱ ይጨምራል። so it entails about the inverse relationship between the price and quantity demand. ሌሎቹ other things or other factors remaining constant in this way. law of demand ጊዜ ሌሎቹ ኮንስታንት ሆነው ፕራይስ እና ኳንቲቲ ዲማንድን ሪሌሽንሺፓቸው ነው የምናወጣው። ያም ሪሌሽንሺፓችን ኢንቨርስ ሪሌሽንሺፕ መሆኑን ነው law of demand የሚያሳየን ማለት ነው። እሺ ቀጥለን ደግሞ what is demand schedule and what's demand curve የሚለው እናያለን። demand schedule is a tabular representation of the relation between quantity demand and the price. በኳንቲቲ ዲማንድ እና በፕራይስ መካከል ያለውን ለምሳሌ አሁን law of demand ላይ ምን ብለናል? inverse relation ያላቸው ፕራይሱ ሲጨምር ኳንቲቲ ዲማንዱ ያንሳል፣ ኳንቲቲ ኦፍ ዲማንዱ ሲጨምር ደግሞ ፕራይሱ ያንሳል የሚለውን አይተናል። እሱን በቴብል ስናስቀምጠው demand schedule ብለን እንጠራዋለን። demand curve ምንለው ደግሞ graphical curve representation of price and quantity demand which is downward sloping as they are inversely related. ቅድም እንዳለው
ኳንቲቲ ዲማንድ እና ፕራይስ ያላቸው ኢንቨርስ ሪሌሽን ነው። ይህን ኢንቨርስ ሪሌሽን ደግሞ በግራፍ መልክ ስናሳየው ዲማንድ ከርቭ ብለን ልንጠራው እንችላለን እና ዳውንዋርድ ስሎፒንግ ነው። ዳውንዋርድ ስሎፒንግ የሆነው ግራፉ ምክንያቱ ምንድን ነው ስንል ኢንቨርስሊ ሪሌትድ መሆናቸውን ወይም ኔጌቲቭሊ ሪሌትድ መሆናቸውን ስለሚያሳየን ነው ማለት ነው። እሺ ሶ ስለ ዲማንድ ስኬጁል እና ዲማንድ ከርቭ እንዲህ ካወራን ቀጣይ የምናየው ሁለቱን እንያቸው እስኪ። አሁን ለምሳሌ አሁን ይሄ ዲማንድ ከርቭ ነው፣ ይሄ ዲማንድ ስኬጁል ነው። እዚህ ጋር ስኬጁል ላይ እንደምናየው ፕራይስ እና ኳንቲቲ ዲማንድ አለ። እዚህ ጋር የሚነግረን ለምሳሌ እዚህ ጋር ካየን ከ12 ወደ 2 እየሄደ ነው። ፕራይሳችን ማለት እየቀነሰ ነው። ፕራይሳችን ቀነሰ ማለት ኳንቲቲ ዲማንዳችን እየጨመረ ነው። ሶ ሪሌሽንሺፓቸው እዚህ ጋር ኢንቨርስ መሆኑን ያሳየናል ማለት ነው። እዚህ ደግሞ ግራጁዋሊ ስናየው ይሄንን መስመር እዚህ ጋር ማየት ያለብን ነገር አለ። እዚህ ከስር ያለው እዚህ 10 20 ሚለው 60 ሚለው ፖይንት ወይም እንትን ወይም ኤክስ አክሲሱ ምንድነው የሚገልጽልን? ኳንቲቲ ዲማንዱን ነው የሚገልጽልን። ዋይ አክሲሱ ደግሞ ፕራይስን ነው የሚገልጽልን። ሶ ፕራይስ እና ኳንቲቲ ዲማንድን ኢቫሉዌት የምናደርግበት ወይ ነው ማለት ነው፣ ወይም ዲስክራይብ የምናደርግበት ወይ ነው ማለት ነው። ወደ ቀጣዩ ስንሄድ የምናየው ማርኬት ዲማንድ ከርቭ ምንድን ነው የሚለው እናያለን። ቀጣይ ደግሞ በማርኬት ዲማንድ ከርቭ ስር እዚህ ጋር ለምሳሌ ኤግዛምፕል አለ። ማርኬት ፎር ኮሞዲቲ ኮንሲስትስ ኦፍ 3 ኢንዲቪጁዋልስ ኤ ቢ ኤንድ ሲ። አሁን ማርኬት ፎር ኮሞዲቲ ሶስት ነገሮችን ኤ ቢ እና ሲን እዚህ ጋር ይዛል የሚለን። አሁን እዚህ ጋር ፋይንድ እንድናደርግ የተጠየቅነው ምንድነው ማርኬት ዲማንድ ፋንክሽን ነው ፋይንድ አድርጎ የተባለው። ይህን ግራፍ በመጠቀም እዚህ ጋር የምታዩት ዲ ብለን የሰራ ነው ማርኬት ዲማንዱ ነው። ማርኬት ዲማንድ እንዴት ነው የምንፈልገው የሚለውን ስናይ ለምሳሌ እዚህ ጋር ኳንቲቲ ዲማንድ ኦፍ ኤ ቢ እና ሲ ተሰጥተውናል። እነዚህን ፋንክሽኖች በመጠቀም ማርኬት ዲማንዱን ለማግኘት እነሱን ምን ማድረግ ነው መደመር ነው ማለት ነው። ስለዚህ እዚህ ጋር አጠቃላይ በግራፍ መልክ ያስቀመጥነው የኤን የቢ እና የሲን አጠቃላይ ማርኬት ዲማንዱን በዚህ ግራፍ ሪፕሬዘንት ማድረግ እንችላለን። በፎርሙላ ደግሞ ስንሰራው የኤን የቢ እና የሲን ደምረን ነው ማለት ነው። እዚህ ጋር የተሰጡንን ፋንክሽኖች አንድ በአንድ እንደዚህ እንደምራቸዋለን። ከዛ መጨረሻ ላይ የምናገኘው ይሄ ፋንክሽን ማርኬት ዲማንድ ብለን ልንጠራው እንችላለን ማለት ነው። እሺ ሰው ይሄ ሰሜሽን ነው አይደለም? የሁሉም ድምር ነው። የሁሉም ማርኬት ዲማንዶች ተደምረው የሚሰጠን ውጤት ማርኬት ዲማንድ ይባላል ማለት ነው። ወደ ቀጣዩ ስንሄድ የምናየው ዲተርሚናንትስ ኦፍ ዲማንድ። ዲማንድን ዲተርማይን የሚያደርጉት ምንድን ነው ካለን የመጀመሪያው ቴስት ኤንድ ፕሪፈረንስ ኦፍ ዘ ኮንሱመርስ ነው። ቴስት ኤንድ ፕሪፈረንስ ኮንሱመርስ ማለት ሁሉም ኮንሱመሮች ያላቸው ፕሪፈረንስ እና ቴስት ለዛ ነገር ይለያያል፣ ዲፈር ያደርጋል። ሶ ያ ፕሪፈረንስ ማለት እይታ ነው። ቴስት ማለት በቃ ለአንድ ፕሮዳክት ያለው እይታ፣ ፍላጎት፣ ለዛ ፈርስት ኢንሳይት ምርጫ እንደማለት ነው። ሶ ቴስት ኤንድ ፕሪፈረንስ ኦፍ ዘ ኮንሱመርስ ኢዝ ዘ ዋን ዛት ዲተርማይንድ ዘ ዲማንድ ማለት ነው። ሁለተኛው ደግሞ ኢንካም ኦፍ ኮንሱመርስ ኦር ከስተመርስ ማለት እንችላለን። ይሄ ማለት የኛ ገቢ ወይም የኛ ተጠቃሚዎች ገቢ እያደገ ከመጣ ዲማንዳችን ምን እያደረገ ይጨምራል፣ ፍላጎታችንም እያደገ ይመጣል የሚለው ነው። ቼንጂንግ ዘ ፕራይስ ኦፍ ዘ ሪሌትድ ጉድ እና ሪሌትድ የሆኑ ጉዶች አሉ የነሱ ፕራይስ እየተቀያየረ ከመጣ ወይም ቼንጅ እያደረገ ከመጣ ሌላኛው ዲተርሚናንት ኦፍ ዲማንድ ነው። አራተኛው ነምበር ኦፍ ኮንሱመርስ ኢን ዘ ማርኬት፣ ተጠቃሚዎች በገበያ የሚታዩ የተጠቃሚዎች መጠን ራሱ ዲማንድን አፌክት ያደርጋል። ሌላኛው ኮንሱመርስ ኤክስፔክቴሽን ዊዝ ሪጋርድ ቱ ፊቸር ፕራይስ ኤንድ ኢንካም። ይሄ ደግሞ ምን ማለት ነው? እኛ ተጠቃሚዎች ወይም ኮንሱመሮች ወደፊት ፕሪዲክት እናደርጋለን። ለምሳሌ አሁን የዛሬ ወር ዘይት ይወደዳል ከተባለ ሁላችንም አሁን ያለን ዲማንድ ሃይ ነው ምን ለማግኘት ዘይቱን ፐርቼዝ ለማድረግ። ሶ ይሄ ምን ያደርጋል ዲማንዳችንን አፌክት ያደርጋል። ሶ ዲተርሚናንትስ ኦፍ ዲማንድ ወይም ፋክት ወይም ዲማንድን ፋክተር ወይም ፋክት የሚያደርጉት ፖይንቶች እነዚህ ናቸው ማለት ነው። የምትጨምረው አለ መግለጽ ላይ? እሺ ዲተርሚናንትስ ኦፍ ዲማንድ የምንላቸው ለምሳሌ የመጨረሻው ሀሳብ ላይ ኮንሱመርስ ኤክስፔክቴሽን ዊዝ ሪጋርድ ቱ ፊውቸር ፕራይስ ኤንድ ኢንካም በሚለው ላይ የአንድ ኮንሱመር ለአንድ ኮሞዲቲ ያለው ዲማንድ የሚጨምረው ምንድነው ፊውቸር ፕራይሱ ኢንክሪዝ ያደርጋል ብሎ ሲያስብ ነው። እና ያለው ኢንካም ያለው የገቢ መጠን እያደገ ከመጣ ደግሞ አንተ እንዳልከው ኮንሱመሩ አንድን ነገር ፐርቼዝ የማድረግ ፍላጎቱ ወይም ዲማንዱ እየጨመረ መሄድ ይችላል ብለን ልንገልጽ እንችላለን። እሺ ቀጥለን what's elasticity of demand የሚለው እናያለን። The law of demand indicates only the direction of change in the quantity demand in response to change in price። አሁን ይሄ
ምንድነው የሚያሳየን law of demand የሚያሳየን change in quantity demand በchange in price ያላቸውን የነዚህን relation ነው የሚያሳየን change in price ሲኖር there is always change in quantity demanded የሚለውን ነው የሚያሳየን the concept of elasticity of demand refers to the degree of responsiveness of a quantity demanded as a good to a change in its price አሁን elasticity ደግሞ ምንድነው የሚለውን ስናይ ለአንድ ነገር ያለን ዲግሪ ኦፍ ዲማንድ ኦር ሪስፖንሲቭነስ ምን ያደርጋል ቼንጅ ያደርጋል ምኑ ፕራይሱ ቼንጅ ሲያደርግ የሚለውን ለማሳየት ነው የሚጠቅመን ኮንሱመርስ ኢንካም ኤንድ ኢትስ ፕራይስስ ኦፍ ሪሌትድ ጉድ ሌሎችም ለምሳሌ የኮንሱመሩ ወይም ተጠቃሚው ኢንካም ገቢ ባደቀው ቁጥር እና የተለያዩ ሪሌትድ የሆኑ ጉዶች ወይም ተዛማጅ የሆኑ ነገሮች ፕራይሳቸው በእነሱ ላይ ምን ሊሆን ይችላል ዲፔንድ ሊሆን ይችላል የሚለውን የሚያሳየ ነው በአጭሩ ኢላስቲሲቲ ኦፍ ዲማንድ የምንለው the degree of responsiveness of quantity demanded to a good due to change in price በዋጋ ለውጥ ምክንያት ለአንድ ኳንቲቲ ያለን ዲማንድ ዲግሪ ኦፍ responsiveness ምንድነው elasticity ብለን ልንገልጸው እንችላለን ማለት ነው accordingly there are three concepts of demand elasticity በሶስት ኮንሰፕቶች ልንገልጸው እንችላለን የመጀመሪያው price elasticity ነው ሁለተኛው income elasticity ነው ሶስተኛው ደግሞ cross elasticity ብለን ልንገልጸው እንችላለን ማለት ነው እሺ ሶ ስለ ኢላስቲሲቲ ኦፍ ዲማንድ እንደዚህ ካወራን ቀጣይ የምናየው price elasticity of demand ነው it indicates the degree of responsiveness of quantity demanded of a good to the change in the price እዚህ ጋር price elasticity ምንድነው የሚለው degree of responsiveness ነው የሚገልጽልን quantity demand የሆነው over in change in price እና quantity demand በሬሾ መልክ የሚያስቀምጥልን ወይ ምን ይባላል price elasticity of demand ይባላል እዚህ ላይ other factors such as income price of related commodities that determine demand are held constant ሌሎቹ ኮንስታንት ሆኖ እዚህ ጋር ማን ነው ጨዋታውን የሚጫወቱት the quantity demand እና the change in price መሆኑ ነው ማለት ነው mathematically calculate ሲደረግ price elasticity of demand percentage change in the quantity demand over percentage change in the price በሁለት ነው percentage change in the quantity demand over percentage change in the price is the formula in order to get the price elasticity of the demand ማለት ነው በአሃዛዊ አጻጻፍ ደግሞ ስንቆጥረው ወይም ስናየው E of P or price of elasticity is the percentage of change in quantity demand over the percentage of change in the price ነው ማለት ነው so price elasticity ሁለቱን ነገር ይዘን the quantity demand እና the price change ማለት ነው Okay. Price elasticity can also be determined by using arc price elasticity of demand or midpoint elasticity of demand. አሁን ካየነው price elasticity calculate ከምናደርግበት ሜተድ በተጨማሪ በarc elasticity ምን ማድረግ እንችላለን arc price ወይ midpoint elasticity በሚለው measure ማድረግ እንችላለን መለካት ወይም calculate ማድረግ እንችላለን ነው የሚለን arc price or midpoint elasticity demand ምንለው ምንድነው የሚለውን ስናይ መጀመሪያ it measures the average responsiveness of quantity demanded between two points in change in price while other things remain constant ሌሎቹ ነገሮች constant ሆነው ነገር ግን quantity demanded በሁለት ፖይንቶች መካከል ያለው quantity demand average የሚወስድልን arc price ወይ midpoint elasticity demand ብለን ልንገልጸው እንችላለን በዚህ ጊዜ ፎርሙላው እንዴት ይሆናል elasticity of price የሚሆነው change in quantity of demand over change in price times አሁን ያለው ፋይናል ፕራይሱ ከኢኒሻል ፕራይሱ ጋር ደምረን አሁን ያለው ፋይናል ኳንቲቲ ዲማንዱን ከኢኒሻሉ ጋር ደምረን በዚህ ፎርሙላ መግለጽ እንችላለን ቅድም ከገለጽነው percentage in change in quantity of demand over percentage in change in price ካልነው ፎርሙላ በተጨማሪ እዚህ ጋር arc price or midpoint elasticity demand በሚለው price elasticity calculate ማድረግ እንችላለን የሚለውን ለማሳየት ነው ማለት ነው እሺ ሶ ወደ ቀጣዩ ሄደን የምናየው ምንድነው እዚህ ጋር note ይላል when the change in price is quite large that say more than 5% and also when we want to measure elasticity between two points then the accurate measure of price elasticity of demand can be obtained by taking the average original price and subsequent price as well as the average of the original quantity እዚህ ጋር ምንድነው ሊገልጽልን የፈለገው አሁን change in price
እየጨመረ ከመጣ አርክ ሜተድ ነው የምንጠቀመው። ያ አርክ ሜተድ ደግሞ ምንድነው የሚገልጽልን ምንድነው ሜዠር የሚያደርግልን የሚለው ነገር ያ ፕራይስ ኢላስቲሲቲው አኩሬት እንዲሆን ያደርገዋል። አርክ ፖይንቱ ማለት ነው ቢካዝ ቼንጂንግ ፕራይስ ምን እያለ ስለሆነ እየጨመረ ስለሆነ እዚህ ጋር ግን እየጨመረ ሲሆን ምንድነው የምንወስደው እዚህ ላይ አይተነዋል መሰለኝ እዚህ ጋር አቨሬጅ ነው የምንወስደው ኦኬ አቨሬጅ የወሰድንበት ምክንያት ምንድነው የፕራይስ ቼንጁ ምን እያለ ነው እየጨመረ መጣ ማለት ነው ሶ ወደ ቀጣዩ ስንመጣ እዚህ ጋር ማየት ያለብን ምንድነው አቨሬጅ ኦፍ ኦሪጂናል ኳንቲቲ ወይም ፕራይሱ እየጨመረ ከመጣ ምንድነው የሚገልጽልን ያንን ነገር ወይም ያንን ሜዠር ኢላስቲሲቲ ዲማንዱን አኩሬት እያደረግነው ነው የምንመጣው ማለት ነው ሶ እዚህ ጋር ምን አለን as the average of the original quantity and the subsequent quantity as the basis of the measurement of the percentage changes in the price and in quantity so changing price ካለ ኳንቲቲውም ቼንጅ ያደርጋል ግን ፕራይሱ within a large amount ነው ቼንጅ የሚያደርገው ማለት ነው moreover እዚህ ጋር ከዛ የበለጠ ደግሞ ምን ማወቅ አለብን ቤዚክ ኮንሰፕት የምንለው elasticity price is unit free because it is the ratio of the percentage change ምንድነው ዩኒት ፍሪ ነው ማለት ዩኒት የለው ወይም ዩኒት ለስ ነው ማለት ነው because elasticity price በምንድነው ካልኩሌት የሚደረገው በፐርሰንቴጅ ቼንጅ ስለሆነ ሁለተኛው elasticity price is usually a negative number because of the law of demand እዚህ ጋር ምንድነው ማየት ያለበት law of demand ምን አለ ፕራይስ እና ኳንቲቲ ዲማንድ ኢንቨርስ ሪሌሽንሺፕ ነው ካለ ሳይናቸው ኔጌቲቭ ነው የሚሆነው ሶ ኢፒም ወይም ኢላስቲሲቲ ፕራይስም ኔጌቲቭ ነው የሚሰጠው ግን አብሶሉት ቫልዩስ ተጠቅመን ግን ካወጣ ነው ፖዚቲቭ ቁጥር ይሰጠናል ማለት ነው ሶ is negative relationship between price and quantity demand መኖሩን ያሳያል so we can take the absolute value of EP so the absolute of EP ምን ያደርግልናል ኔጌቲቭ የመጣውን ኢላስቲሲቲ ፕራይስ ወዴት ኮንቨርት ያደርገዋል ወደ ፖዚቲቭ ኮንቨርት ያደርገዋል ማለት ነው እሺ እዚህ ጋር ታይፕስ ኦፍ ፕራይስ ኢላስቲሲቲ ኦፍ ዲማንድ እናያለን ለምሳሌ ኢላስቲሲቲው ግሬተር ዛን 1 ከሆነ ምን ማለት ነው ኢላስቲክ ነው ማለት ነው it means percentage change in quantity of demand is greater than percentage in change in price ማለት ነው quantity of demand እዚህ ጋር ከፕራይሱ ምን ያደርጋል ይበልጣል ማለት ነው በዚህን ጊዜ ኢላስቲክ ብለን እንጠራዋለን ኢላስቲሲቲው ደግሞ ከአንድ የበለጠ ይሆናል ማለት ነው ኢላስቲሲቲው ከአንድ ጋር እኩል ሲሆን ምን እንለዋለን ዩኒታሪ እንለዋለን ዩኒታሪ ማለት 1 ማለት ነው it means percentage change in quantity demand is equal with percentage change in price percentage change in quantity demand እና percentage change in price ምን ሲሆኑ እኩል ሲሆኑ ዩኒታሪ ብለን እንጠራዋለን ኢላስቲሲቲው ከአንድ ጋር እኩል ነው ኢላስቲሲቲው ደግሞ less than 1 ሲሆን ወይም ከአንድ ሲያንስ ምንድነው ኢንኢላስቲክ ነው እንለዋለን በዚህ ሰዓት percentage in change in quantity of demand is less than percentage in change in price quantity of demand ከፕራይሱ ሲያንስ ኢንኢላስቲክ ነው ብለን ልንጠራው እንችላለን እዚህ ጋር ያያናቸው የኢላስቲሲቲ ኦፍ ዲማንድ ታይፖች ናቸው ማለት ነው እሺ ሶ አሁን እዚህ ጋር ማየት ያለብን ቀጣይ የምናየው elasticity of demand ምን ማለት ነው ካለን it can be different by the presence or absence of competing substitutes elasticity of demand ኮንሰፕቱ ምንድነው ዲፈረንት ነው የሚሆነው ምክንያቱም substitution ይኖራል substituting የሆነ ኮምፒቲተርስ ይኖራሉ ጉዶች ማለት ነው so it can be vary ወይም differ ሊያደርግ ይችላል ማለት ነው price of elasticity of demand is greater than when the greater substitute can be formed for other commodities እዚህ ጋር የኢላስቲሲቲ ፕራይስ የሚጨምረው ብዙ ሰብስቲዩት የሚያደርጉ ጉዶች ከመጡ ነው ወይም ግሬተር ሰብስቲዩት ካለ ፕራይሳችንም እየጨመረ ይመጣል ማለት ነው ለምሳሌ አንድ ማርኬት ኤሪያ ውስጥ አለ ማርኬት ኤሪያ ውስጥ ለምሳሌ አንድ ጫማ የሚያመርት ካምፓኒ ይኖራል አሁን እዛ ጫማ የሚያመርት ካምፓኒ ሌሎች ጫማ የሚያመርቱ ካምፓኒ እሱ ጋር ከመጡ ወይም ኮምፒውተር ከሆኑ እንደነሱ አይነት ጫማ ካመረቱ ፕራይሱ የበለጠ ከፍ ይያለ ይመጣል ማለት ነው እዚህ ጋር the price of elasticity of demand is less or inelastic when there are no substitutes አይሽ እዚህ ጋር ደግሞ ምንድነው ያለን አማራጭ የሌለበት ነው እዚህ ጋር inelastic የሚሆነው ወይ price of elasticity of demand less የሚሆነው there is no አማራጭ it's necessary ነው it's the basis ነው ለምሳሌ አሁን salt ጨውን ብንወስድ ጨው አሁን ቤዚክ ኒዳችን ነው ማለት በሌላ ልንተካው ማንችል ቤዚክስ ኒዳችን ነው ሶ
ጨው ምንም ዋጋው ይጨመርም ይቀነስም በዛቸው በመናገኘው ዋጋ የግድ መግዛት አለብን ሶ ያ አይነት ኮንዲሽን ወይም ፕራይስ ኢላስቲሲቲ ሌስ የሚሆነው ኢንላስቲክ ኮንዲሽን ላይ ሲሆን ነው ማለት ነው እዚህ ጋር ሶስተኛው ፐርፌክትሊ ኢላስቲክ ኦር ኢንላስቲክ የሚለው ኮንሰፕት አለ በመጀመሪያ ግን ስንመጣ ፐርፌክትሊ ኢላስቲክ ምን ማለት ነው ካልን when the price and the quantity demand of the commodity remains unchanged example demand of insulin by diabetic patient እዚህ ጋር ምንድነው የሚገልጽልን ፕራይሱና ኳንቲቲው ያልተቀየረ ወይም አንቼንጅድ ከሆነ ምን ይባላል ይሄ ፐርፌክትሊ ኢላስቲክ ነው የሚሆነው ለምሳሌ አሁን ዲማንድ ኦፍ ኢንሱሊን ባይ ዲያቤቲክ ፔሸንት ኢዝ ዘ መስት ነው ዲያቤቲክ ፔሸንቶች ከኢንሱሊን ሌላ መድኃኒት ወይም ሌላ አንቲ ድረግስ የሆኑ ነገሮችን ኦፈር አያደርጉም ዋና ስፔሲፊክ የሚያደርጉት ማንን ነው ኢንሱሊን ነው ሶ ዲማንዳቸው ወይም ኳንቲቲ ዲማንዳቸው የነዛ የፔሸንቶቹ ምንድነው አልተቀየረም ሶ እዚህ ጋር ፐርፌክትሊ ኢላስቲክ የምንለው ፕራይስ እና ኳንቲቲ ዲማንዱ ምንድን ከሆነ አንቼንጅ የማይቀየረው ከሆነ ፐርፌክትሊ ኢላስቲክ ነው እንላለን ማለት ነው እሺ perfectly inelastic የምንለው ደግሞ when change occurs in price there will be a change in the quantity of demand እዚህ ጋር perfectly inelastic ለማለት ነው perfectly inelastic የምንለው ደግሞ ምንድነው change occurs ሲያደርግ ለምሳሌ በፕራይሱ ላይ change occurs ሲያደርግ በኳንቲቲ ዲማንዱ ላይ ያለው changeም ሊፈጠር ይችላል ማለት ነው ዋጋው ለምሳሌ እየጨመረ ከሄደ ኳንቲቲ ዲማንዱ እያነሰ ሊመጣ ይችላል ማለት ነው በዚህ ጊዜ perfectly inelastic ብለን ልንጠራው እንችላለን ማለት ነው እዚህ ጋር perfectly elastic የሆነ ዲማንድ እና perfectly inelastic የሆነ ዲማንድን በግራፍ ወይም በከርቭ መልክ ለማስቀመጥ ሞክረናል perfectly elastic demand ስንል unchanged እንደሆነ በዚህ መስመር ማየትና መለወጥ ማየት እንችላለን እዚህ ጋር perfectly inelastic ሲለን ደግሞ when there is a change in price there is a change in quantity demand የሚለውን ለማሳየት ይሄንን መጠቀም እንችላለን ማለት ነው እሺ በዚህ እዚህ ጋር ኢምፖርታንት ኮንሰፕት የምንላቸው ይሄ ኢላስቲሲቲው ለምሳሌ ፐርፌክትሊ ኢላስቲክ ላይ ኢንፊኒቲ መሆኑን አለመርሳት ነው እዚህ ጋር ደግሞ ዜሮ መሆኑን ነው ፐርፌክትሊ ኢንላስቲክ ላይ ኢላስቲሲቲያችን ምንድነው ዜሮ ነው ኦኬ ይሄንን ካለን በኋላ ቀጣይ የምናየው ምንድነው cross elasticity of demand የሚለው ነገር ነው it's a degree of responsiveness of demand one good in response to the change in the price of another good represent the cross elasticity of demand of one good for the other እዚህ ጋር የሚለን ምንድነው cross elasticity የምንለው degree of responsiveness ነው ያ degree of responsiveness የአንዱ good ፕራይሱ መቀየር የሌላኛውን ኳንቲቲ ዲማንድ ምን ያደርጋል አፌክት ያደርጋል so this tells us the cross elasticity of demand ማለት ነው we can measure the responsiveness or the sensitivity in the quantity purchased of the commodity X as a result of a change in the price of commodity Y. So the cross elasticity of demand of XY. እዚህ ጋር መርሳት የሌለብን የX quantity demand በY price affect ይደረጋል የY price መቀየር የኤክስን ኳንቲቲ ዲማንድ ምን ያደርጋል ቀጥታ ዳይሬክትሊ ምን ያደርጋል አፌክት ያደርጋል ያንን ነገር የሚያጠናልን ወይም ያንን ነገር የያዘው ኮንሰፕት ምን ይባላል ክሮስ ኢላስቲሲቲ ኦፍ ዲማንድ ማለት ነው ለምሳሌ አሁን ክሮስ ኢላስቲሲቲ ላይ percentage of change in the quantity demand of X over percentage change in the price of good of Y percentage change in the price good of Y A ለምሳሌ Y ቦታ ማንን ተካ ኮካውን እንተካ አይሻልም ከዛ የኮካው ፕራይስ መጨመር የፔፕሲውን በኤክስፖርታ ፔፕሲ ምክንያት የፔፕሲውን ዲማንድ ምን ያርገ እየወሰደው ወይም እየጨመረው ይመጣል ማለት ነው ወደ ቀጣዩ እንሂድ እሺ እዚህ ጋር ደግሞ በፎርሙላ ስንገልጸው ለምሳሌ አሁን ባልነው cross elasticity ባልነው elasticity of x and y is equal with change in quantity demand of x over change in price of y times price of y initial over quantity of x initial በሚል በፖይንት ፎርሙላ መግለጽ እንችላለን በዚህ መልኩ በአርክ ፎርሙላ ደግሞ elasticity of x and y is equal with change in quantity demand of x over change in price of y times price of y1 plus price of y2 over quantity demand of x1 plus quantity of x2 ብለን መግለጽ እንችላለን ማለት ነው በእነዚህ በሁለቱ ፎርሙላዎች cross elasticity ካልኩሌት ማድረግ እንችላለን ማለት ነው እሺ ሶ ወደ ሌላኛው ኮንሰፕት ማየት ያለብን ምንድነው አሁን ለምሳሌ እነዚህ ክሮስ ስንሰራ
ሰብስቲቲዩት ጉድ አለ፣ ኮምፕሊመንት ጉድ አለ፣ አንሪሌትድ ጉድ አለ። ሰብስቲቲዩት ጉድ ማለት የሚለዋወጡ ወይም አንዱ ሲጠፋ ወደ አንዱ የምንሄድበት ጉድ፣ ተቀያያሪ የሆነ ጉዶች ማለት ነው። ልክ እንደ ኮካው እና እንደ ፔፕሲ እንደወሰድ ነው። አሁን ሰብስቲቲዩት ጉድ ከሆነ ክሮስ ኢላስቲሲቲያችን ምንድነው? ግሬተር ዛን ዜሮ ነው የሚሆነው። ኮምፕሊመንት ጉድ ደግሞ ከሆነ ኮምፕሊመንት ጉድ በምን እንወሰደው? መግቢያ እኔ ኤግዛምፕል እያሰብኩ ነበር ግን ኮምፕሊመንት ጉድ ለማለት ምንድነው የፈለገው? ሪሌሽናቸው ብዙ የሆነ ሪሌሽን የላቸው ማለትም አንዱ ለብቻው ስታንድ ያደርጋል። ኦኬ ሪሌሽን ይኖራቸዋል ግን ብዙም አይደለም። ያንን ነው እኔ ልረዳ የቻልኩት። ከዛ ክሮስ ኢላስቲሲቲው ሌዛን ዜሮ ነው። አንሪሌትድ ጉድ ደግሞ ፍጹም የማይገናኙ አንዱ ለአንዱ ፍጹም ሪሌሽን የሌላቸው። ይሄ ሪሌሽናቸው በኮምፕሊመንት ጊዜ ኦልሬዲ ትንሽ ነው፣ ታይኒ ነው። unrelated ግን fully they do not have relation. The goods that we assign doesn't have any relation የሚለውን ነገር መያዝ ነው። income elasticity of demand shows the degree of the responsiveness of the quantity demand of good to small change in the income of the consumers። እዚህ ጋር ምንድነው ማየት ያለብን? income elasticity ማለት quantity demand over percentage change of income ነው ማለት ነው። እዚህ ጋር እንዳይ percentage change in the quantity demand over percentage change in income ነው። so it relate two things. the first one is the quantity demand፣ ሁለተኛው ደግሞ percentage change in the income የሚለውን ነገር አለመርሳት ነው። እሺ what is the result of income elasticity የሚለውን ስናይ ደግሞ የመጀመሪያው ፖዚቲቭ ሊሆን ይችላል ወይም elasticity of income ከዜሮ የሚበልጥበት ምንድነው? if it's normal goods that consumption of goods varies directly or positively with income, that is when income increases the consumption of this good also increases። አሁን ለምሳሌ ኢንካማችን እየጨመረ ከሄደ የነዚህን ጉዶች የምንጠቀምበት መጠንም እየጨመረ ከሄደ እነዚህ ፖዚቲቭ የሆነ ሪሌሽን አላቸው። ኢላስቲሲቲ ኦፍ ኢንካምም ከዜሮ ይበልጣል ብለን ማስቀመጥ እንችላለን ማለት ነው። a good having income elasticity more than one and which therefore bulks larger in consumers budget as he becomes richer is called luxury ወይም ቅንጦት የምንለው ምንድነው? income inelasticity ምንድነው? ከአንድ በላይ ሲሆን ነው ማለት ነው። ከበፊት የነበረው ኮንሱም የምናደርገው ነገር እየጨመረ ከሄደ ለዛ የምንመድበው በጀት ወይም የምናወጣው እየጨመረ ከሄደ when we become richer or when we have a lot of income ይሄን ምን ብለን እንጠራዋለን? luxury ብለን እንጠራዋለን ማለት ነው። a good with an economic elasticity less than one and in which it claims declining proportion of consumers income as he becomes richer is called a necessity ብለን የምንጠራው ደግሞ ምንድነው? elasticity of income ምንድነው? እዚህ ጋር ኮንሱመር ኢንካም ኢንክሪዝ ባደረገ ቁጥር ምን እያደረገ ዲክላይን እያደረገ የሚመጣው ከሆነ ያንን ጉድ ፐርቼዝ የምናደርግበት መጠን ዲክላይን እያደረገ የሚመጣ ከሆነ ደግሞ necessity ብለን ልንጠራው እንችላለን። when income elasticity of demand for a good is equal to 1 ከአንድ እኩል ሲሆን ደግሞ income elasticity of demand then the proportion of income spent on good remains the same። አሁን በፊት እናወጣው የነበረውና አሁን እናወጣው የነበረው በዚህ ጉድ ወይም በዚህ አይተም ላይ እናወጣው የነበረው ገንዘብ ተመሳሳይ ከሆነ ወይም unchanged ከሆነ it's equal to 1 እንለዋለን። በዚህ መሰረት ልንገልጽ እንችላለን። ፖዚቲቭ የሆነ ሪሌሽንሺፑን ማሳየት እንችላለን። እሺ ወደ ቀጣዩ ስንሄድ የምናየው ኮንሰፕት ምንድነው? ኔጌቲቭ እና ኢንካም ኢላስቲሲቲ ዜሮ የሚሆንበት ነው። ኔጌቲቭ ኦር ኢንካም ኢላስቲሲቲ less than 0 if it is inferior goods in such increase in income will lead to the fall of in quantity demand of the goods። እዚህ ጋር ምንድነው ኔጌቲቭ የምንለው? ይሄ ኢንካማችን እየጨመረ ከመጣ ያ ኢንካማችን ጨምሮ ኳንቲቲ ዲማንዳችን ፎል ካደረገ እዛ ጉድ ላይ ምን ይፈጠራል? ኢንካም ኢላስቲሲቲው less than 0 ይሆናል ወይም ኢንፌሪየር ጉድስ ይሆናል ማለት ነው። ኢአይ ወይም ኢላስቲሲቲ elasticity of income is equal to 0 የሚሆነው ደግሞ means the consumption of good doesn't vary with income። እዚህ ጋር ምንድነው ያንን ጉድ የምንጠቀምበት አማውንት ከምን ጋር ከኢንካሙ ጋር ቫሪ የማያደርግ ከሆነ ያ ምን ይባላል? income elasticity is equal to 0 or
it means when the consumption of the good doesn't vary with the income example ማን ተጠቀሰን ሳልትን ተጠቀሰን ማለት ነው ያው ሳልት ኮንሰፕት ብናረጉም ቫሪ ከኢንካሙ ጋር ቫሪ ሊያደርግ አይችልም በቃ ይሄኛ ኔሴሲቲ ስለሆነ ማለት ነው እሺ ወደ ቀጣዩ እንሂድ እሺ በቀጣይ የምናየው what are the theories of supply የሚለው ነው it describes the seller's desire to make different goods and services available ቅድም ዲማንድ ላይ ያየነው consumers desire ብለን ያየነው ከሱ በተቃራኒ supply ላይ ደግሞ seller's desire ነው የሻጮች ፍላጎት ነው የተለያዩ ጉዶችን ወይም ሰርቪሶችን available ወይም እንድናገኛቸው የማያደርግ desire supply ብለን እንጠራው እንችላለን ማለት ነው the quantity of a product that firms are ready and able to provide to the market represents the supply of a product አቅርቦት ወይም supply የምንለው የተለያዩ ተቋማቶች ለኛ ፕሮቫይድ ለማድረግ ያሰቡት ነገሮች ምን ብለን እንጠራቸዋለን supply ብለን እንጠራቸዋለን ማለት ነው the more that someone is willing to pay for a good the more interested is the seller in supplying it አሁን ኮንሱመሮቹ አንድ ነገር purchase የማድረግ willingnessአቸው እየጨመረ በሄደ ቁጥር ወይም የተለያዩ ዋጋዎችን ከፍለው purchase የሚያደርጉ ከሆነ ሰፕላየሩ ኢንትረስትድ ይሆናል ማለት ነው እነዛን ጉድ ወይም ሰርቪሶች ለማቅረብ ኢንትረስት ይኖራል ወይም ፍላጎት ይኖራል ማለት ነው what is important in the discussion of supply curve is the case with in which the production can be expanded to a large scale እዚህ ጋር አሁን supply ላይ ማየት ያለብን አንድ important point ምንድነው አሁን ለጉዶች ወይ ለሰርቪሶች ያለው ኮንሰምፕሽን እየጨመረ በሄደ ቁጥር ምን ይሆናል ፕሮዳክሽኑ at larger scale ይሆናል አንድን ጉድ ፕሮዲዩስ የምናደርግበት መጠን እየጨመረ መሄዱን ያሳየናል ማለት ነው እሺ ሶ ቲዮሪ ኦፍ ሰፕላይ እንዲካየን ቀጣይ የምናየው ስለ law of supply ነው law of supply ምን እንደሚል when the price of the commodity rises the quantity supplied of it of the market increases when the price of the commodity falls its quantity demanded decreases other factors determine supply remaining the same law of supply የሚለው ምንድነው price እና quantity demand quantity supply directly proportional ነው price ይጨምር quantity supply ይጨምራል የሚለው ነገር ነው የሚነግረን ማለት ነው so the price of the commodity increases and the market supply increases when the price of the commodity decreases the market supply will be decreases የሚለውን ወይም they are directly related የሚለውን ነገር ነው ሊያሳየን የሞከረው ማለት ነው እሺ በlaw of supply ውስጥ የተካተቱ ለምሳሌ ልክ እንደ ዲማንድ የሱም ምን አለው ሰፕላይ ስኬጁል እና ከርቭ አለው ልክ ዲማንድ ከርቭ እና ስኬጁል ብለን እንዳየነው ግን እዚህ ጋር የሚለየው ከዲማንድ ምንድነው ያላቸው ሪሌሽን ምንድነው ዳይሬክት የሆነ ሪሌሽን እንዳላቸው ያሳየናል ለምሳሌ እዚህ ጋር በሰፕላይ ስኬጁል ወይም በቴቡላር ፎርም ስናየው ፕራይሱ 12 በነበረበት ጊዜ የነበረው ኳንቲቲ ዲማንድ 60 ነው ፕራይሱ 10 የሆነ እየቀነሰ በሄደ ቁጥር ኳንቲቲ ዲማንዱ ምን እያደረገ እየቀነሰ ይሄዳል የሚለውን ያሳየናል ማለት ነው ስለዚህ እዚህ ጋር ዳይሬክት የሆነ ሪሌሽንሺፕ እንዳላቸው ያሳየናል ማለት ነው በዚህ ጋር በከርቭ መልክ ነው በሰፕላይ ከርቭ መልክ ነው ምን እያደረግን እየገለጽ ነው እዚህ ጋር ፕራይሱ ዲክሪዝ ባደረገ ቁጥር ያለው ኳንቲቲ ዲማንድም ዲክሪዝ እያደረገ እንደሆነ ያሳየናል ከዚህ በተቃራኒ ለምሳሌ ፕራይሱ ኢንክሪዝ ቢያደርግ ኳንቲቲ ኦፍ ዲማንዱ ኢንክሪዝ እያደረገ መሆኑን የሚያሳየን ሰፕላይ በሁለት መንገድ በከርቭና እዚህ ጋር በስኬጁል እንዳየነውና እዚህ ጋር በከርቭ እንዳየነው መግለጽ እንችላለን ማለት ነው አሁንም ግን ሰብስክራይብ ላይክ ሼር ማድረጎት እንዳይረሱ ወደ ቀጣዩ ስንሄድ ዲተርሚናንትስ ኦፍ ሰፕላይ የሚለው ነው factors determining in the supply of a product የሚለው ነገር ነኝ determine supply of product and determine የሚያደርገው የመጀመሪያው production technology ነው production technology እንዴት ነው determine የሚያደርገው የአንድ ድርጅት ቴክኖሎጂ ወይም ሞዲፊኬሽኑ እየጨመረ ከመጣ በዛው ሰፕላይም ወይም የአቅርቦት መጠን ይጨምራል የሚለው ነው price of factors raw materialsዎችን ያጠቃልላል ይሄ የጥሬ ዕቃዎች ዋጋ ፍላክቹ ቢጨምርም ቢቀንስም ማንን አፌክት ያደርጋል ሰፕላይን ዲተርሚን ያደርጋል ማለት ነው ፕራይስ ኦፍ አዘር ፕሮዳክት የሌሎች ፕሮዳክት ወይም የሌሎች ተመሳሳይ የሆኑ ፕሮዳክቶች ፕራይስ ራሱ
ሰፕላዩን ዲተርማይን ያደርጋል። ነምበር ኦፍ ፕሮዲውሰርስ በአንድ አካባቢ ወይም በአንድ ማርኬት ኤሪያ ያሉ የአምራቾች መጠን ወይም የአምራቾች ቁጥር የሰፕላዩን ዲተርማይን ያደርጋል። ታክስስ ኤንድ ሰብሳይድስ ይሄ ኦልሞስት የገቨርንመንት ኢንተርቬንሽን የምንለው ነው ወይም የመንግስት ጣልቃ ገብነት ነው። ወይም በታክስ ወይም በድጎማ መልክ ምን ያደርገዋል? ያንን ሰፕላይ ዲተርማይን ያደርገዋል። ለምሳሌ በድጎማ ካልን መንግስት ለነዳጅ ድጎማ ከሰጠ እዛ ነዳጅ የሚያከፋፍሉት ሰፕላይ አቅርቦታቸው እየጨመረ ይመጣል ማለት ነው። so these are the determinants of the supply የሚለውን ነገር አለመርሳት ነው። እሺ ቀጥለን ደግሞ elasticity of supply ምን እንደሆነ እናያለን። The concept of elasticity of supply is a relative measure of the responsiveness of quantity supplied of a commodity to the changes in its price ማለት ነው። change in price በሚኖርበት ጊዜ ወይም የዋጋ ለውጥ በሚኖርበት ጊዜ it's the elasticity of supply ምንድነው? relative የሆነ measure ነው። responsiveness of a quantity supplied of a commodity to the change in its prices የተለያዩ ኳንቲቲዎችን ሰፕላይ የምናደርግባቸው ሪስፖንስ ወይም ምላሽ የምንሰጥበት መንገድ የፕራይስ ለውጥ ሲኖር የሚያሳየን ምንድነው? ኤላስቲሲቲ ኦፍ ሰፕላይ ብለን ልንገልጸው እንችላለን። ለምሳሌ ፕሮዲውሰሮች ብዙ ፕሮዲውስ የሚያደርጉት ብዙ ዲማንድ ሲኖር ነው ብለናል። ቼንጅ ኢን ፕራይስ ሲኖርም ወይም ዋጋው ሲጨምርም ብዙ ፕሮዲውስ ያደርጋሉ የሚለውን ያሳየናል። ስለዚህ አሁን እዚህ ጋር ሰፕላይ ላይ የምናየው የምንድነው? ነው የሻጮችን ሪስፖንስ ነው። ሰፕላይ ለሚያደርጉት ኳንቲቲ ፕራይሱ ቼንጅ ሲያደርግ ወይም የተለወጠ ሲመጣ ያላቸውን ሪስፖንስ ኤላስቲሲቲ ኦፍ ሰፕላይ ብለን ልንገልጸው እንችላለን ማለት ነው። ኤላስቲሲቲ ኦፍ ሰፕላይ በምን ፎርሙላ ካልኩሌት ማድረግ እንችላለን? ኢትስ proportionate change in quantity supply over proportionate change in price ብለን በዚህ ፎርሙላ ካልኩሌት ማድረግ እንችላለን። ኤላስቲሲቲ ኦፍ ሰፕላይ change in quantity supplied over change in a price times price over quantity በሚለው ፎርሙላ ካልኩሌት ማድረግ እንችላለን ማለት ነው elasticity of supply. However, for an accurate measure of elasticity of supply, midpoint method should be used. አሁን ከላይ ካለው በተጨማሪ accurate ወይም ትክክለኛ የሆነ ፎርሙላ አለው elasticity of supply የምንለው midpoint ፎርሙላ የሚባል አለው። እዚህ ጋር እንደምታዩት change in quantity supplied over change in price times price 1 plus price 2 over quantity 1 plus quantity 2 ብለን በዚህ ካልኩሌት ብናደርገው more accurate ነው ወይም more ትክክለኛ ነው ማለት ነው። አዎ ይሄ ደግሞ የሚገልጽልን ፕራይስ ቼንጁን ለማሳየት ነው ወይም ቼንጅ ኢን ፕራይሱ እየጨመረ ከመጣ በዚህ ፎርሙላ ዲስክራይብ ማድረግ እንችላለን ማለት ነው። ቀጣዩ ስንሄድ when the supply curve is upward sloping the elasticity of the supply will be anything between 0 and infinity depending on its magnitude elasticity of supply can be divided as follows ይላል። ለምሳሌ አሁን if elasticity of supply is equal to 0 it is called perfectly inelastic graphically ይሄንን ይመስላል። እዚህ ጋር elasticity of supply 0 የሚሆንበት ምን ሲሆን ነው? ኳንቲቲ ሰፕላያችን 0 ሲሆን ነው። because elasticity of supply is equal to quantity of supply over the price change ነው አይደለ? so quantity of supplyያችን 0 ከሆነ elasticity of supply ምን ይሆናል? 0 ይሆናል። so ያ ኮንዲሽን ምን ይባላል? perfectly inelastic condition ይባላል ማለት ነው። ወደ ቀጣዩ እንሂድ። እሺ ቀጥለን ደግሞ perfectly elastic ምንድነው? unitary elastic ምንድነው የሚለውን ስናይ when elasticity of supply is equal with infinite or that is when change in price equals to 0 change in price ሳይኖር ሲቀር ወይም change in price unchanged ሲሆን ምን ተብሎ ይታወቃል? perfectly elastic ተብሎ ይታወቃል ማለት ነው። እዚህ ጋር በግራፍ መልክ አስቀምጦታል። እዚህ ጋር እንደምናየው የፕራይስ ቼንጅ የለም። እዚህ ጋር ነው ያለው ፕራይስ ቼንጅ የለም። ስለዚህ በዚህ ምክንያት elasticity of supply ምን ሊሆን ይችላል? ኢንፋይናይት ሊሆን ይችላል ማለት ነው። እሺ ቀጥለን የምናየው ደግሞ elasticity of supply አንድ የሚሆነው መቼ ነው የሚለውን ስናይ it's called unitary elastic ነው። አንድ ሲሆን elasticity of supplyያችን unitary elastic እንለዋለን። በዚህ ጊዜ ደግሞ እንደዚህ አድርገን በግራፊክ መልክ ሪፕሬዘንት ልናደርገው እንችላለን ማለት ነው። እዚህ ጋር ያለው change in price and change in quality ምንድነው? ተመሳሳይ ነው ማለት ነው። በዛ ጊዜ ነው elasticity of supplyያችን አንድ ወይም unitarily elastic የሚሆንልን ማለት ነው። እሺ so ወደ ቀጣዩ ስንሄድ የምናየው market equilibrium ወይም equilibrium determination ነው። ይሄ ምንድነው የሚባለው? market equilibrium is the result of an interaction of the demand and supply curves that determine the price and quantity equilibrium እዚህ ጋር ምንድነው የሚገልጽልን? market equilibrium ማለት
ኳንቲቲ ዲማንዳችንና ኳንቲቲ ሰፕላያችን ኢኳል የሚሆንበት ፖይንት ማርኬት ኢኩሊብሪየም ይባላል። ሶ ፕራይስ እና ኳንቲቲ ኢኩሊብሪየም ማለት ነው ማርኬት ኢኩሊብሪየም ማለት። ይሄ ማለት ኳንቲቲ ሰፕላያችንና ኳንቲቲ ዲማንዳችን ኢኳል የሚሆንበት ፖይንት ማርኬት ኢኩሊብሪየም ኦር ኢኩሊብሪየም ፖይንት ይባላል። The price at which quantity demand equals to quantity supplied it's called equilibrium price. equilibrium price የምንለው ምንድነው? ፕራይስ አለች ያቺ ፒ አለች ያቺ ፒ ምንድነው? ኳንቲቲ ሰፕላይ እና ኳንቲቲ ዲማንድ ኢኳል የሚሆንበት point equilibrium price ይባላል። For at this price the two forces demand and supply exactly balance each other. እዚህ ጋር ምንድነው የሚገልጽልን? ዲማንዱና ሰፕላይ የዛኔ ባላንስ ነው የሚያደርጉት because at equilibrium point ስለሆነ ወይም ፕራይሳቸው at equilibrium ስለሆነ the quantity of the good which is purchased and the sold at this equilibrium price is called equilibrium amount. እዚህ ጋር ምንድነው የሚለው? ኳንቲቲው የዛ የአንድ ምርት ኳንቲቲው ወይም ጉዱ ፐርቼዝ የምናደርገው ጉዱ at equilibrium price ሲሸጥ ወይም at equilibrium price ሲቀመጥ ማን ይባላል? ይሄ ደግሞ equilibrium amount ይባላል ማለት ነው። The equilibrium has the property that once that the market settles on the point it stays there unless the supply or the demand shifts. supply እና demand shift በማያደርጉበት ፖይንት ማለትም supply እና demand almost balance በሚያደርጉበት ፖይንት ምን ይፈጠራል ማለት ነው? equilibrium exist ያደርጋል የሚለውን ነገር አለመርሳት ነው። እሺ እዚህ ጋር ኢኩሊብሪየምን ምን ማድረግ እንችላለን? በግራፍ መልክ እንደዚህ ማስቀመጥ እንችላለን። ለምሳሌ ፖይንት ኢ የሚያሳየን ምንድነው? እዚህ ጋር ያለው ፖይንት ኢ የሚያሳየን ማርኬት ኢኩሊብሪየሙን ነው የሚያሳየን። ፖይንት እዚህ ጋር ያለው ደግሞ ፖይንት ኢ የሚያሳየን ደግሞ ስሞል ኢ እዚህ ጋር ያለው የሚያሳየን ደግሞ ማርኬት ኢኩሊብሪየም ፕራይስ ነው። ኳንቲቲ ኦፍ ኢ የሚያሳየን ደግሞ እዚህ ጋር ያለው ነው። ማርኬት ኢኩሊብሪየም ዲማንድ ነው የሚያሳየን እና ኳንቲቲ ኦፍ ዲማንድ እና ኳንቲቲ ኦፍ ሰፕላይ እኩል መሆናቸውን በዚህ ግራፍ መግለጽ እንችላለን ማለት ነው። እሺ እዚህ ጋር ማየት ያለብን ምንድነው? እዚህ ጋር ፖይንት ኢ ላይ ማርኬት ኢኩሊብሪየም ፕራይስ ኦር ማርኬት ክሊሪንግ ፕራይስ የምንለው ኳንቲቲና ኳንቲቲ ዲማንድ እና ኳንቲቲ ሰፕላይ እኩል የሆኑበት ዋጋ ማለት ነው በአማርኛው። ማርኬት ኢኩሊብሪየም ዲማንድ ደግሞ የምንለው ምንድነው? ኳንቲቲ እና ሰፕላይ ወይም ኳንቲቲ ዲማንድ እና ኳንቲቲ ሰፕላይ ኢኳል የሆኑበት ፍላጎት ወይም ዲማንድ ምን ይባላል? ማርኬት ኢኩሊብሪየም ዲማንድ ይባላል። እዚህ ጋር ኪውኢ እና ፒኢ ያነሳ ነው። ኢትስ ኢ ማለት በቃ ኢኩሊብሪየም ፖይንት ማለት ነው ወይም the market equilibrium። ኢ ማለት ኪውዲ ወይም ኳንቲቲ ዲማንድ is equal to ኳንቲቲ ሰፕላይ የሚለው ነገር ነው ማለት ነው። ወደ ቀጣዩ ስንሄድ ወደ መጨረሻው ያገባደድን ስለሆነ አንድ ኤግዛምፕል አለ እኔ ማርኬቲንግ ፋንክሽን የሚለው ለምሳሌ QD is equal to 100 minus 3P or quantity supply is equal to 2P plus 20 ማይነስ የሆነበት ምንድነው? ኳንቲቲ ዲማንድ ጊዜ ፕራይስ እና ኳንቲቲ ዲማንድ ኢንቨርስሊ ሪሌሽን ስለሆነ ነው። ኳንቲቲ ኦፍ ኤስ ደግሞ 2P plus 20 ደግሞ የሆነበት ምክንያት ምንድነው? they are directly proportional ስለሆነ የኮምፒቲቲቭ ፕሮፐርቲ ስለሆነ it's nothing matter። so እዚህ ጋር ስንሄድ ኤ ላይ ስንሄድ calculate the market equilibrium price and quantity የሚለው at equilibrium ላይ ኳንቲቲ ዲማንድ is equal to ኳንቲቲ ሰፕላይ። ይሄ ማለት ኳንቲቲ ዲማንድ ላይ የነበረውን 100 minus 3P is equal to 2P plus 20 የሚለውን ነው። ይሄን shift ስናደርገው የፒ ዋጋ ወይም የፕራይስ ዋጋ ስትመጣ 16 መጣ ማለት ነው። so ሁለተኛው ጥያቄ find the quantity supply and the quantity price at P is equal to 16 ደግሞ የሚለው 16ን ካገኘን በኋላ 16ን እዚህ ፕራይስ ቦታ ላይ እንተካለን። ይሄ ማለት 100 ሲቀነስ 3 ሲባዛ በ16 ስንት ይመጣል? 100 ሲቀነስ ለ48 52 ይመጣል። የኳንቲቲ ሰፕላዩ ደግሞ 2 ሲባዛ በ16 ሲደመር 20 52 ይመጣል ማለት ነው። እዚህ ጋር የምታዩት ከፕራይስ አጠገብ የምታዩት ይሄ ኢንተርሴፕት ይባላል። ኢንተርሴፕት ደግሞ ምንድነው? it's the maximum amount of the quantity demand or the quantity supply at zero price። ይሄ ፕራይሳችን ዜሮ ሲሆን the maximum amount of quantity demand ለመግለጽ ነው ይሄ ኢንተርሴፕት የተቀመጠው 100 እና 20 የሚለው ማለት ነው። እና የዛሬው መርሃ ግብራችን ይሄን ይመስል ነበር። ቀጣይ ደግሞ በጥያቄዎች እንመጣለን። እናንተ ይሄን በጣም ፕራክቲስ አድርጉት፣ በጣም እዩት። ኢኮኖሚክስ በጣም ቀላል ኮንሰፕት ነው። ቀለል አድርጎ የሚሰራ ኮንሰፕት ነው። ሰብስክራይብ፣ ላይክ፣ ሼር ማድረጎት እንዳይረሱ። መልካም ቀን ይሁንላችሁ።